በዓለም ላይ የምታያቸው እነዚህ ትልልቅ ቴክኖሎጂዎች አብዛኛውን የኢትዮጵያ እጅ ያለባቸው ናቸው። I wouldn't say that. It's called Ethiopia. What the hell are you talking about? No, Selam. And that's why I'm not sure if I'm going to get out of here. What are you talking about? And I'm not sure what you're doing. ቡዳ ያላችሁ ስለምታስቸግሯቸው እባክሽ እሱ በጠለው ማይለቀኝ ደፋር ለዚህም ደርሰሽልኛል። ቆይ ግን አንቺ እናቱን ገሎ ቤት ውስጥ መቀበሩ አልበም ነው? እንደዚህ ከማለት መጀመሪያው ቀበ ያዘዛት ነግራት ታሟላም። ስሚኔ እኮ አንቺ ገና ለገና ልጅ ትወልጂልኛለሽ ብዬ ነው እንጂ እኮ ሌላ ሚስት አግብቼ ብዙ ልጆች መውለድ ይችላል። ይሄ አርግጂልኝ ይለ እንዴ? አልፈልግም በቃ እንደውም ካምባላው ይችላል። ውጭልኝ ነው ብልሽ ነው ውጭልኝ።